ዲተርሚኒዝም። ከዚህ ተነሳ ምንድነው ሰው ሆኖ ምን አይ አም ላይክ ዲስ ይላል። ምን ላድርግ ነው አይ አም ላይክ ዲስ። ከዛ አልፎ ተርፎ ምን ማድረግ ጀምራል? እንዲያው ሆሞሴክቹዋሊቲ እንኳን ወደ ምን ደረጃ መምጣት ጀምሯል? እኔ እንደዛ ሆኜ ጌይ ሆኜ ነው የተፈጠርኩት ይላል አንድ ሰው። አትራክትድ ሆኖ ለሴት ነው አትራክትድ ሴቷ እኮ ነች። ወንድ ነው አትራክትድ ሆኖ ለማን ይላል? ለወንድ ነው። ፊው ኤክሰፕሽንስ ሊኖሩ ይችላሉ፣ ነገር ግን ሁሉም እንደዚህ አይደሉም። ዲተርሚኒዝም አንዳንዶቻችን ያለ በቃ ያለ በቃ ሌብል ሆነናል። ቁጡ እንዴ ቁጠኝነት በስትሪንግ ተይዞ ልክ እንደምናምን ብለን ፕሮግራም እንደሆነ ይመስለናል አይደል? በቃ ነው ፕሮግራም እንደሆነ የተሰራ እንደዛ። ቁጡነት በቃ አላሻሽለውም፣ ምን አላደርገውም፣ አልለውጠውም። that's me I better accept it okay accept ለማ so what በቃ ከሱ ጋር ምን ማድረግ አለብኝ? ምን አለብኝ? አንዳንዶቻችን ደግሞ በቃ እኔ እንደዚህ ነኝ ደደብ ነኝ ብለን ራሳችን እናደርገና አሳምነናል። አባታችን ጭንቅላታችን ምንድን ነው? ደደብ ነው ይሄ ነገር አይችልም። ለዚህማ የሆነን ዘንድሮት ነው ያንዳንዳችን የማንበብ ነገር ቢኖረና የቤን ካርሰን መጽሐፍቶች ብናነብ በተለይ ወጣቶች ብታነቡ ምን ያክል በህይወታችሁ ላይ ለውጥ እንደሚመጣ ብታውቁ ደስ ይለኝ ነበር። ቤን ካርሰን ታውቁታላችሁ፣ የታወቀ ፊዚሽያን። አሁን በተለይ ፊልም ስለምንፈልግ በፊልሙ ራሱ ወጥቷል። አሁን የቤን ካርሰን የሰው የታወቀ አድቬንቲስት ነው፣ ግን ዓለም ውስጥ አለ የተባለ ኒውሮሰርጅን ነው። እነዚህ ሁለት ጭንቅላት ተጣብቆ የተወለዱትን ለመጀመሪያ ጊዜ የከፈፈለ ሰው ነው። ይህ ሰውዬ ደዳሚ የሚሉት የነበረ ደደብ ደደቡ ሲባል የነበረ ሰው ነው። እናቱ ግን ደደብ እንዳልሆነ ሁሉ ጊዜ ስትነግሮ ስለነበረ ከዛ በኋላ ማልቻ ነው ይህ ሰው የአንዴ ፈንጥቆ ወጣ፣ ደደብነቱን አልተቀበለውም። አንዳንዶቻችን ስሞች ብዙ ሰዎች ይሰጡና እሱን ተቀብለ ነው እኖራለን። ከእነዚህ አይነት ነገር እግዚአብሔር አምላክ እንግዲህ ያወጣል። መለወጥ ነው መለወጥ መፈለግ አለብን። መለወጥ በእያንዳንዱ ነገር መለወጥ መፈለግ አላ በቃ እንደዚህ ነኝ ለእኔ ተሰጠ ይሄ ነው ተብለን አክሰፕት አድርገን እኖራለን። ግን እግዚአብሔር ያልሰጠን ነገር ተቀብለን እኖራለን። ይሄ ማለት ትልቅ የሆነ ችግር ነው፣ ዲተርሚኒዝም። ሶስተኛ ሌላ ደግሞ ምንድን ነው? አልችልም። ይሄ እውነት አለ እውነት አለ። አሁን አንችልም። ብዙ ሰዎች አይታችሁ ታውቃላችሁ፣ ሱስ የነበረባቸው ሰዎች አይታችሁ ታውቃላችሁ። እኔ ከዚህ አልወጣም። የወጣ ሰው አለ? ስንት ሱስ የነበረበት ሰው ከሱስ ምን የሆነ ሰው አለ? የተገላገለ ሰው አለ። ነገር ግን እነሱ ምን ያምናሉ? እኔ ሱሰኛ ነኝ፣ ሱስ ሊለቀኝ አይችልም። ሰይጣን ደግሞ ብሎ ይነግረዋል፣ አዎ ልትለቅህ አይችልም። ለዚህ ደግሞ ትልቅ የሆነ ኤግዛምፕል ልሰጣችሁ የምፈልገው ነገር ቢኖር ያ ሌጊዮን የነበሩት ሰው ታይታችኋል። ሌጊዮን የነበሩት ሰው እንግዲህ ሌጊዮን ጭፍራዎቹ በውስጥ ውስጥ ነበሩ። ይህ ሰው ሁሉ ጊዜ በቃ ሰውን እየደበደበ የሚያስቸግር ሰው። እውነት ለመናገር ያክል ምናምን ቢሰጡት ራሱ ሰንሰለት ቢሰጡት ሰንሰለቱ ምን ያደርገዋል? ይበጥሷል። ይሄ ቻይና ስለሆነ ነው ይላሉ። ምናልባት ይገምታል፣ ይሄ ቻይና ስለሆነ ነው። እስቲ ደግሞ የጀርመኑ ይምጣ ይባልና የጀርመኑ ይመጣል ነው። የጀርመኑ ይመጣ ሰውየው ምን ያደርገዋል? ይበጥሷል። አልቻለም። እውነት ነው። አንድ ሰው እስኪመጣ ድረስ ኢየሱስ ግን በዛ ሲያልፍ ማን ነበር የመጣው? ሰውየው ራሱ ነበር ነበር የመጣው አይደል? ምን ነበር ያደረገው? አልሰገደም። በኢየሱስ ክርስቶስ ላይ ሁሉ ነገር ይሰግዳል። አሜን። ሱስ ይሰግዳል። አንተ ማትችለው ነገር ይሰግዳል። እኔ እንደዚህ ነኝ፣ በእንደዚህ አይነት ነገር ደካማ ጎራል፣ በዚህ ነው የምፈጠረው፣ ይሄ ነው ጥላቴ ምናምን የምትለው ነገር አለ። ዛሬ በአንተ ህይወት ሁሉ ጊዜ እያቆረቆዘ ያለው ነገር፣ በድፍረት እንዳትቆም ያደረገ ነገር፣ ስታንዳርዱን ሚት እንዳታደርግ ያደረገ ነገር አለ ወይ በውስጥ ውስጥ? ንገር። ለአንተ አዎ ያቅቶሃል፣ ለኢየሱስ ግን አያቅተውም። በሱ እግር ስር የማይወድቅ ነገር የለም። አውቶማቲካሊ ይወድቃል። እውነት ነው። ለአንተ አይስ አዎ ለአንተ አትችልም። ኢየሱስ ግን የማይችለው ነገር የለም። ጥያቄው ያለ ኢየሱስ ይችላል ወይስ አይችልም ነው። አንተ አትችልም፣ ኢየሱስ ግን ይችላል። እዚህ ዞር ብለን ነው ስንት ነበረ ሱስ የነበረን ሰዎች። እኔ እንግዲህ ኤግዛምፕል ልሰጣችሁ እፈልጋለሁ። አባቴ በጣም ሱሰኛ ነበር። ሲጋራ አጫሽ ነበር፣ ጠጭ ነበር። ከዛ ሁሉ በላይ ግን በጣም ትልቅ የሆነ የቴምፐር ችግር ነበረበት። የንዴት ታላችሁ፣ ንዴት ሲሪየስ የሆነ ንዴት። ኃይለ ሥላሴ የሰጠው ወርቅ ነበር፣ የወርቅ ሰዓት ተሸልሞ የሆነ ነገር ሲናደድ ክስክስ፣ በቃ ይሄ አብሻ የሚባል ነገር አንገር ከባድ በቃ ምን ቢል ልግለጽላችሁ፣ ይሄ
ሰይጣንክ ይሆን እንዴ? ስራቱ ከመጣ ነገር በቃ የሚወደው ነገርና ቴሌቪዥን ስብር ምናም ስብር ምድነው ባህር ኃይል ነበር የነበረው ጥይት አንፍቶ መተኮስ ነው ያሳተው እናቱ ሚስቱን ስቷል you know የባርስቷል ትልቅ የሆነ አንከር ነበረበት ትልቅ የሆነ እንዴ ትልቅ የነደ ችግር ነበረበት ስንት ጸበል ተከይደዋል ስንት ነገር ተደርጓል ስንት ነገር ተደርጓል እነቴ ነው ዘይት ነገር ተደረ አንድ ሰው ሲያገኘው ድረስ ኢየሱስ መጣ በህይወቱ አሜን እነዚህ ሁሉ ከእግሩ ስር ሆኑ እግዚአብሔር ይመስገን አሜን አንድ ቀን ሲመስክርልኝ በጣም ነው ይገርም ይሆኑ ሰውዬ መጥቶ አለ ስቲልስ ካው ድረስ የሰራቸው አይፈተል ማለት አባቴ ታው አይደኛ ነው ይሆኑ ሰውዬ መጥቶ በቃ ባይሆን ነገር ከፍ ዝቅ አርጉኛል እና መለወጤን ያወቁት ያኔ ነው አለ በቃ ከፍ ዝቅ አባቴ ድንገራችሁ እማ ፈልጎ አንድ ቀን መቋም በባይዘው አስመራ ይሄ ናይት ክለቦች ምናምን በነበረበት ጊዜ ናይት ክለብ የዛ ናይት ክለብ ውስጥ ባባ ክፍሉ አያውቅም ናይት ክለብ ሲገባ ክፍሉ አያውቅም ኦ ኦ ዝም ብሎ ነው የሚገባው በር ከፍትለታ እሱ ይገባ ናይት ክለብ ውስጥ እና አንድ ቀን ናይት ክለብ ውስጥ እየጨፈረ ሳለ የሆነ ፈረንጅ አሜሪካዊ ያን የአሜሪካ ቤዝ እዛ አስመራ ቃኘው የሚባል ነበር የነበረው አሜሪካ ባህር ኃይሎች ምናምን እዛ ቦታ ላይ ነበሩ ከዛ ላይ ጭፍራሉ ምናምን እነሱ ናቸው አንድ የሆነ ነገር ሽንት ቤት ሲሸና ብሎ ክፍት ብሎ ሲገባ አንድ ነጭ የሸና ኦ ሶሪ ብሎ ወጣ ኤክስኪውዝ ሚ ብዬ ወጣሁ አለ ኤክስኪውዝ ሚ ብዬ ስለወጣ ዝም አለኛል ለምን ዝም አለኝ ብሎ ተበሳጨ አባቴ እኮ ነው ኤክስኪውዝ ሚ ብዬ እንዴት ዝም አለኝ ብሎ ተበሳጨ እና ከዛ በኋላ እንደገና ማድረግ ጀመረ በሩን ክፈት አለ አይ ሰይድ ኤክስኪውዝ ሚ ሰውዬው ደግሞ ዘጋው ከዛ በኋላ እንደገና ከፈተ የሸና እኮ ነው ፈረንጅ አይ ሰይድ ዋት አር ዲስ ኦል ኤክስኪውዝስ ፎር አለ ያ ፈረንጁ ምንድን ነው እሱ ተበሳጨ ከዛ በኋላ ያኔ ሁሉም ተሰበሰበ አለ ፈረንጁና እሱ ሊጣሉ ነው አባቴ ምንድነው በቃ የሚገርማችሁ አይነት ባህሪና በቃ አንዴ መጣውት አለ ትንሽ ላይ ደርሶ መሬት ላይ ወደቀ አለ ፈረንጁ ሲናገር አባቴ ምንድነው ሁሉ ጊዜ እንደዛ ነው የወደቀን ሰው አልመታም በቃ ሁሉ ጊዜ እንደዛ ነው ባህሪያ የወደቀውን ሰው አልመታም እንደዛ አይነት ነበር ሰው አባቴ አንድ ቀን ግን መመታት ይናቃሉ የመጣኝ ሰው ደግሞ አክብሬዋለሁ አለ ምን አይነት ሰው ነው ፈረንጅ ነው እሱም ደግሞ ፈረንጅ ያ ፈረንጅ ደግሞ የሆነ ግብዳ ሄ ባድ ስፔንሰር ምናምን አክተር አይታችሁ አላችሁ የግብዳ ምናምን ቢግዳዲ አይነት ነገር እንደዚህ አይነት ሰው ነው እና ከዛ በኋላ ወደ በምን ተጣላት አላችሁ የሆነ ጥቁር አሜሪካዊ እንግዲህ ተመልከት የራሱን ዜጋ የሆነ ጥቁር አሜሪካዊ ዩ ኔገር ብሎ ሲሰቀው ሲሆን ከዛ አባቴ ደግሞ እንግዲህ አይደኛ ኢትዮጵያዊ ነው ወኔ ምናምን አለው ምናምን ወደ white ash አልኩታል white ash ታላላችሁ ይሄ white ash ምንድነው አመድ አንተ አመድ ከዛ ሰውዬው እንደዛ ብቻ ሰውዬው ትልቅ ነው አለ እኔ ትንሽ ነኝ አለና እንዳንረጋ ታላላችሁ አለ ግሩ አረጋ ይሰጠኛልና ሲመጣኝ አለ ለመጀመሪያ ጊዜ ሲመጣ እንደዚህ ብዬ ሁሉ ጊዜ ነው እንደና የሆነ ግድግዳው ላይ እንደዚህ ድግፍ አልኩና አምራዊ ሰማያዊ ዛይኛል ከዛ በኋላ ምን ዳርስ ታላላችኋል እጂ ቴንክ ዩ ቬሪ ማች በቃ እንደዚህ አይነት እንዴታ እንደዚህ አይነት ነገር የነበረ ሰው ታዲያ አንተ የመጣው ክፍስክ ሲያደርገው ትቶ ሲሄድ ለራሱ ገረመው አባቱ እኔ ያኔ ነው መለወጤን ማቋል ለምን ኃይለኛ ንዴት አለበት ያ ነገር ትንሽም በእኛ ወንድሜም ትንሽ ተናዳጅ ነው እኔም ትንሽ ተናዳጅ እና አለ እንደዚህ አይነት ነገር ውስጥ ግን ኢየሱስ ታላቅ ነው አሜን ለእናንተ ማይጫ ሁለቴ ነው እኛ ግን ወጣ ይችላል በውስጣችን ውስጥ መሻት እስካለ ድረስ ብዙ ጊዜ ግን እንዴታችን ምን ወደዋለን ነው አንዳንድ ጊዜ የሆነ ነገር ያስገኝል እንደሆነ አላውቅም አንዳንዶቻችን በቃ ኦልዌይስ ኢንተርቴን ያደረግን ሰው ኖራል እንዴ ለዛ አልፈጠረንም እግዚአብሔር አይደል እንዴ የራሳችንን ኖርና ኢንተርቴን ስለምታደርገ ሰው ልቆሽ የሰው መጫወቻ ሆኖ እግዚአብሔር አምላክ ይጠብቀናል አንዳንዶቻችን በቃ የሰው መደሰቻዎች ናቸው እነሱ ይኖራቸው አይኖሩ ሰው ግን የኖሩ ይዝናንባቸዋል ኖ መለወጥ አለብን
ተለውጠ ነው ይሄን አዲስ አመት ማግኘት ያለብን ስማርት መሆን አለብን እግዚአብሔር አምላክ ደግሞ ያድርገዋል አሜን እንግዲህ ሶስተኛ ነጥብ ነው እዚህ ወጣ ላይ ያለና አራተኛ ደግሞ እንግዲህ እንዳንለወጥ የሚያደርገን ነገር ግዴ ማሰው ከሰዎች ጋር ራሳችንን አወዳድራለን ከሰዎች ጋር እናወዳድራለን ነው ከሰዎች ጋር እናወዳድርና ሁሉ ጊዜ ደና የሆነን ይመስለናል ነው ስታንዳርድ ምን እናደርገው ምንድነው ሬላቲቪዝም ነው የምንጀምረው ነው አንተ ከማን ጋር ነው የምታወዳድረው ነው አመት በዱቄት የሚያደርገን ይስቀራ አይነት ነገር ይመጣል አናንቲ እንዳንለወጥ የሚያደርገን እንዴ ነከለ እንደዚህ ያደርገው ይላል እንዴ እኛ እንዴ ነከለ አለም ተበላሽቶ ይላል እንዴ የኛ ስታንዳርድ መሆን ያለበት ከሰው ጋር ሳይሆን እግዚአብሔር ያስቀመጠልን ስታንዳርድ ነው። ከእግዚአብሔር ስታንዳርድ ራሳችን ስናይ ግን ሁልጊዜ ምንድነው የምኖረው? ባዶ ያሉ ስለ ሰው ምትወጥ ሰው ሊኖር ይችላል። አንተ ዝሙት ላይኖር ይችላል ነው ዝሙት ባትፈጽም ይችላል። አንዳንድ ሰው ሊኖር ይችላል። ግን ከሱ የተሻልክ ልማት አይደለም። እግዚአብሔር ግን ከእናንተ ያዘጋጀልን ነገር አለ። ሁልጊዜ እኔ ከሰው እሻላለሁ ምትል ከሆነ አትለወጥም፣ አትቀየርም። ከከለበ ላይ ጸልያለሁ፣ ከከለበ ላይ ቃል አነባለሁ፣ ከከለበ ላይ እንደዚህ፣ ከከለበ ላይ እሱ አይደለም ስታንዳርድ መሆን ያለበት። ምን ልታደርግ የሚገባ ስታንዳርድ ያለው ማካ ያዘጋጀለ ስታንዳርድ ዳል። ለዚህ በጣም ኤግዛምፕል አድርጌ የምሰጠው ኢሳያስ ምን ማድረግ ጀመረ መሰላችሁ? ኢሳያስ ነው ቁጥር ምዕራፍ 1 ያላችሁ ተመለከቱ። ስለማን ኃጢአት ነው የሚናገረው? ስለ ህዝቡ ኃጢአት መናገር ጀመረ። ምዕራፍ 2 ልክ እንደዛ ቁስሉ ታባቢ ነው። ከዚህ ጀምሮ ምንም መልካም ነገር የለም። በቃ ይናገራል ኃጢአቱ ይናገርና ምዕራፍ 6 ላይ ሲመጣ እግዚአብሔር በምን ላይ ተቀምጦ አየሁት ይላል። በዙፋኑ ላይ ተቀምጦ አየሁት። ከዛ በኋላ ምን አለ? ወየው ምን አደረገ? አንደበት ምን ያደርግብኝ? ጳውሎ ጴጥሮስን ተመልከቱ። ጴጥሮስ አንድ ወቅት በጣም የሆነ ነገር ነው የተፈጠረው። በቃ ምን አይነት ሪቫይቫል እንደመጣለት አላውቅም። ጴጥሮስ ወዲያውኑ መረቡን ወደዛ ጣሩት ባለው ጊዜ ባገኘው ጊዜ ምን ነበር ያለው ጴጥሮስ ለክርስቶስ? እኔ ኃጢአተኛ ነኝ እንዴ? ከኔ ምን አትል? ዩሲ እንደዚህ አይነት መገለጦች እግዚአብሔር አምላክ ይስጠን። አሜን። ያ መገለጥ ስፔሻል መገለጥ ነው። በቃ እኔ ኃጢአተኛ ነኝ እንዴ? ከኔ ምን አትል? ለምንድነው መሰላችሁ? ጴጥሮስ ከሌሎቹ ጋር ኮምፔር ያደረገ ደና ነበር የነበረው ወይ ነው? ወደ ክርስቶስ ሲመጣ ግን እንደው እንደዚህ ሲገለጥለት አምዩስ ለሳለ ከሰው ጋር ያያል። እንደዛ ምታደርግ ከሆነ አንለወጥም። ዛሬ ከሰው ጋር ምናወራድርበት ሳይሆን እግዚአብሔር ካስቀመጠን ስታንዳርድ ጋራ ምን ታይበት ነው መሆን ያለበት። ከስታንዳርዱ ጋራ ምን ያክል ኖር ያለው ያን ስታንዳርድ ስሚት ለማድረግ ምን ያክል እታጋለሁ፣ ምን ያክል ጾራለሁ፣ ምን ያክል ያን ነገር አቺ ለማድረግ እታገላለሁ።